የተወደዳችሁ የፈታሪል ቤተሰቦች ከልብ የመነጨ ሰላምታችን በእያላችሁበት ይድረሳችሁ። የዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። እናንተ ይመጥናሉ ብለን ከመራረጥናችሁ መካከል በቅድሚያ እናስተዋውቅ። ከሰሞኑ የሶማሊያና ግብጽ ወታደራዊ እንቅስቃሴ ጋር በተያያዘ ምንም ሲሉ ያልተደመጡት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ዝግጁ ነን ሲሉ ተናግረዋል። ጥንቅራችን ማጠራ አድርጎ ይዞታል። በትግራይ የፖለቲካ ውጥረቱ እንደቀጠለ ነው። የነጌታቸው ቡድንና የነደብረጽዮን ቡድን በከባድ የቃላት ጦርነት ውስጥ ሲሆን፣ ከሁለቱም ሳይወግኑ አድፍጦ ያሉት ጀነራል ግን በብርቱ እያነጋገረ ነው። ሰውየው የትኛው ቡድን ውስጥ ናቸው፣ መቼስ ነው የሚለይላቸው እየተባለ ነው። ጀነራል ጻድቃን ለይቶላቸው ከአቶ ጌታቸው ጋር በየመድረኩ የነደብረጽዮንን ቡድን አጥብቀው እያወገዙ ነው። በትግራይ ብርቱ የመወሰን አቅም አላቸው የተባሉት ሌላኛው ጀነራል በእጅጉ የማድፈጣቸው ጉዳይ በአሳሳቢነቱም እየታየ ነው። ጥንቅራችን ይዞታል። ሐሰን ሼክ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፈቃደኛ እንዳልሆኑ መግለጻቸው ተዘገበ። የሶማሊያው ፑንትላንድ ራስ ገዝ አስተዳደር የደህንነት ሚኒስትር ግብጽ ሶማሊያን ከኢትዮጵያ ጋር መደራደሪያ አድርጋናለች ሲሉ ከሰሱ። መረጃውን አያይዘን እናደርሳለን። በህገ ወጥ የሰዎች ዝውውር በርካቶች ታሰሩ። መንግስት 47 በሚሆኑ በህገ ወጥ የሰዎች ዝውውር ወንጀል የተጠረጠሩ ግለሰቦች ላይ ምርመራ መክፈቱን የተመለከተ መረጃ አክለናል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዝግጁ ነን ጠቅላዩ። ከሰሞኑ ካለው የቀጠናው የግብጽ ወታደራዊ እንቅስቃሴ ጋር በተያያዘ ምንም ሲሉ ያልተሰሙት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት መከላከያ ሚኒስቴር ጠቅላይ መምሪያ በመገኘት አጠር ያለ ሀሳብ የሰጡበት ሁኔታ ታይቷል። በዚሁ መድረክ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኤታማዦር ሹም ጀነራል አበባውና ሌሎች ከፍተኛ የመንግስት ኃላፊዎች የተገኙበት ሁኔታ ታይቷል። ጠቅላይ ሚኒስትሩም በዚሁ መድረክ ላይ ባደረጉት አጠር ያለ ንግግርም የሀገር ክብር የሆነው ጀግናዊ ሰራዊታችን የሀገር ሉዓላዊነትን ለማስከበር እንዲሁም የቀጠናውን ሰላምና ደህንነት ለመጠበቅ በአስተማማኝ የዝግጁነት ቁመና ላይ ይገኛል ሲሉ የተናገሩ ሲሆን አክለው ኢትዮጵያ በታሪኳ ማንንም ነክታ አታውቅም፣ ከነኳት ግን በሉዓላዊነቷ አትደራደርም ነው ያሉት። እስካሁን ባለው ሁኔታ የቀጠናውን የግብጽ ወታደራዊ እንቅስቃሴ በተመለከተ ከሶማሊያ መንግስት ጋር በመያያዝ ደጋግመው ሲናገሩ የተደመጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ እንደዚሁም ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። በዚሁ የዛሬው ስነ ስርዓት ላይ ጠቅላይ ሚኒስትሩን ጨምሮ ሌሎች የፖለቲካና ወታደራዊ አመራሮችም እጅ ለእጅ ተያይዘው ቃል ሲገቡም ታይተዋል። የፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ታሪካዊ ጠላት ናት ያሏትን ግብጽ ባንዳ ሲሉ የጠሯቸውን የውስጥ ኃይሎች በመጠቀም ግጭት እንዲፈጠር እየሰራች ነው ሲሉ ተናግረዋል። በቅርቡ ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው፣ አያደርጉትም። እነሱ በእጅ አዙር ሊዋጉ ይፈልጋሉ ያሉት ኢታማዦር ሹሙ በእጅ አዙርም ይምጣ በቀጥታም ይምጣ የኢትዮጵያ አቅም አሁን ከባድ ነው ብለዋል። ኢታማዦር ሹሙ ይህን ያሉት መቀመጫውን ሀረር ከተማ ያደረገው የምስራቅ እዝ 47ኛ ዓመት ምስረታን አስመልክቶ ከሰሞኑ በሀረር ከተማ በተካሄደ የእዙን ታሪክ የሚዘክር የመጽሐፍ ምረቃ በተከናወነበት መድረክ ላይ ነው። በሀረር ከተማ የምስራቅ እዝን የጦር ሜዳና ተያያዥ ታሪክ በሚያትተው መጽሐፍ ምረቃ ላይ ዘለግ ያለ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ብርሃኑ ጁላ ስለ ግብጽ አንስተው የኢትዮጵያ ታሪካዊ ጠላት ናት ብለዋል። ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው፣ አያደርጉትም ሲሉ ተደምጠዋል። ኤታማዦር ሹሙ ሀገሪቱ ወደ ኖርማላይዜሽን እንድትመጣ አሁን ትግል ስላለ ሰራዊቱ መዘናጋት አያስፈልግም ያሉት የጦር ኃይሎች ጠቅላይ አዛዡ የሀገሪቱ ህዝብም የኢትዮጵያን ሁኔታ በደንብ መረዳት አለበት፣ በደንብ አልተረዳም ብለዋል። የዚያድ ባሬ ጦር በኢትዮጵያ ላይ የፈጸመውን ወረራ ለመቀልበስ በወቅቱ በተወሰዱ እርምጃዎች የተመሰረተው የምስራቅ እዝ በጅጅጋና ሀረር ከተሞች 47ኛ ዓመት የምስረታ በዓሉን በተለያዩ መርሃ ግብሮች ከሰሞኑ አክብረዋል። በትናንትናው ዕለት በሀረር ከተማ ስታዲየም የእዙ ምስረታ በዓል መጠቃለያ ዝግጅት የሀገሪቱ ከፍተኛ ወታደራዊ ሹሞች እንዲሁም የሀረሪ ክልልና የድሬዳዋ መስተዳደር ባለስልጣናትና የአካባቢው ህብረተሰብ በተገኙበት ተከናውኗል። 200ና 250 ዓመት ዕድሜ ያለው ትላንትና የተፈጠሩ ዛሬን እኛ እንደፈለጉ ያደርጉናል፣ ቁጭ በል ብድግ በል ወደ ቀኝና ግራ ዙር እያሉን ነው ሲሉ ፊልድ ማርሻሉ በቁጭት ገልጸዋል። እንደዚያ የሆነው ስላልሰራን ነው፣ ያልሰራነው ደግሞ ስንዋጋ ስለኖርን ነው። አጀንዳችን መታኮስ መዋጋት ነው ያሉት ፊልድ ማርሻሉ ከዚህ ግጭት በስተጀርባ ደግሞ ታሪካዊ ጠላቶች አሉ፣ በተለይ ግብጽ ለምን እንደምንፈራ አላውቅም፣ የኢትዮጵያ ታሪካዊ ጠላት ናት ነው ያሉት። እኛም በማዳከም በታሪካችን በሙሉ ሁሉንም ስራ የሰሩት እነሱ ግብጾች ናቸው። ከባህር እንድንርቅ ያደረጉ፣ በሀገር ውስጥ የተለያዩ ኃይሎችን የፈጠሩ፣ ከለውጥ በኋላ በሰሜን ኢትዮጵያ ለነበረው ግጭት መሳሪያ ሲያቀብሉ የነበሩ እነሱ ናቸው ሲሉ ወቅሰዋል። ከአሁን በኋላ ኢትዮጵያ እስካሁን እየተንከባለልን በመጣነው መንገድ መቀጠል የምትችል አይመስለኝም ያሉት ፊልድ ማርሻል ብርሃኑ የኢትዮጵያ ሕዝብ ማሰብ አለበት፣ ሰራዊታችን ደግሞ ሀገሪቱን ለማስቀጠል ከዛሬ ቀደም ከከፈልነው መስዋዕትነት በላይ ለመክፈል መዘጋጀት አለበት ብለዋል። ሶስት አራት የሞክረው ልክ ገብተው አይቻልም ብለው ሄደዋል። በእጅ አዙር ሊዋጉን ይፈልጋሉ። ነገር ግን በእጅ አዙር የሚምጣ በቀጥታ የሚምጣ የኢትዮጵያ አቅም አሁን ከባድ ነው፣
እኛን ያስቸገረን የእኛ ባንዳ ነው ብለዋል። ከ47 ዓመት በፊት የተመሠረተው የምስራቅ እዝ ላለፉት ተከታታይ ቀናት በልዩ መርሃ ግብሮች የምስረታ በዓሉን እያከበረ ይገኛል። በሳምንቱ በጅጅጋ እንዲሁም በሐረር በተከናወኑ መርሃ ግብሮች የተገኙት የፌዴሪ ጦር ኃይሎች ጠቅላይ ታማዦር ሹም ብርሃኑ ጁላ ሰሞንኛ ውጥረት በሆነው የሶማሊያ ግብፅ ኢትዮጵያ ጉዳይ ጠንከር ያሉ መልእክቶችን ሲያነሱ ተደምጠዋል። የአገሪቱ መከላከያ ኃይል ኢትዮጵያን በሚመጥን መልኩ መደራጀቱን መናገራቸውም ይታወሳል። በቀጣይ መረጃ፣ ያደፈጡት ጄኔራል ግራ ተጋብተዋል። የጀነራሉ ማድፈጥ እያነጋገረ ነው። አሁን ባለው ለሁለት ጎራ ከተከፈለው የትግራይ ፖለቲካ ሰውየው የቱ ጋር ናቸው እየተባለም ነው። አሁን ባለው ሁኔታ በትግራይ ሙሉ የጸጥታ መዋቅሩን የማንቀሳቀስ አቅም ያላቸውም ሰው ናቸው። የትግራይ ፖለቲካ ንትርክ ተጋግሎ እንደቀጠለ ነው። የትግራይ ሕዝብ በማን ነው መወከል ያለበት የሚለውም ጉዳይ አንዱ የጭቅጭቅ አጀንዳ ሆኖ ቀጥሏል። የነ ደብረ ጽዮን ቡድን ቅድመ ጦርነት በትግራይ ተካሂዶ በፌዴራሉ መንግስት ውድቅ በሆነው ምርጫ ያሸነፈው ህወሓት ነው። የምርጫው ውጤት ቀሪ ቢደረግ እንኳን ቢያንስ የህዝብ ድጋፍ መለኪያ ተደርጎ መወሰድ ይችላል እያለ ሲሆን፣ በተቃራኒ ያሉ የነ ጌታቸው ቡድንና ደጋፊዎቻቸው ደግሞ ያ ዘመን አልፏል፣ ከዚያ በኋላም ከባድ ጦርነት ተካሂዷል፣ ቅድመ ጦርነት የነበረው ምርጫ ውድቅ እንደሚሆንና በዚያ ፋንታም ጊዜያዊ አስተዳደር እንደሚመሰረት ፕሪቶሪያ ላይ ፈርመን መጥተናል፣ እናም ከዚህ ውጭ መሄድ ማለት የፕሪቶሪያ ስምምነትን ማፍረስ በመሆኑ ያለውን ነባራዊ ሁኔታ ተቀብሎ መሄድ ግድ ይላል። ይህ ከሆነ ደግሞ ፓርቲ ውክልናው ለአባላቱና ደጋፊዎቹ ብቻ በመሆኑ ህወሓትም ቢሆን ጉዳዩን ደጋፊዎች ካላቸው አባላቱ ጋር መጨረስ ይችላል እንጂ እንደ ትግራይ ህዝብ ተወካይ መቅረብ የለበትም የሚል ሲሆን፣ እነ ጌታቸው አክሎ ምንም እንኳን የትግራይ ጊዜያዊ አስተዳደር በህዝብ የተመረጠ ባይሆንም የህዝብ ውክልና ጉዳይ ከተነሳ ሁሉንም የትግራይ ህዝብ ሊያሰባስብ የሚችለው ጊዜያዊ አስተዳደሩ እንጂ ፓርቲ አይደለም። ምርጫ ተካሂዶ አንድ ፓርቲ መንግስት እስካልሆነ ድረስ ጉዳዩ የሚሆነው ከአባላቱ ጋር ብቻ ነው በማለት ነው የነ ጌታቸው ቡድን የነ ደብረ ጽዮንን ቡድን እየሞገተ የሚገኘው። ከዚሁ ጋር በተያያዘም የነ ደብረ ጽዮን ቡድን እንደውም ፕሪቶሪያ ስምምነት ላይ የማይሆን ፊርማ ፈርማችሁ በማኖር በህዝብ የተመረጠን የትግራይ ክልላዊ መንግስት አፍርሳቸዋል ሲሉም ይከሱናል በማለት ልብ አድርጉልን ሲሉም ነበር እነ ጌታቸውና ጀነራል ጻድቃን ክሳቸውን እያሰሙ ያሉት። በዚህም እንደውም ይህንኑ መንግስታችንን በፕሪቶሪያ ስምምነት አስታካችሁ አፈረሳችሁ እየተባልን የሚለውን የነ ደብረ ጽዮንን ክስ አያይዘውም እነ ጌታቸው እነዚህ ሰዎች የፕሪቶሪያን ስምምነት አፍርሰው ወደ ጦርነት ሊከቱን ነው በማለትም በሰሞኑ የትግራይ ከተሞች የተለያዩ መድረኮችም ሲናገሩ ተደምጠዋል። ጀነራል ጻድቃንም ከዚሁ ጋር በተያያዘ ከሰሞኑ በአንድ ህዝባዊ መድረክ ላይ ባደረጉት ንግግርም የሰላም ስምምነቱ ተግባራዊ እንዳይሆኑ እየሰሩ ያሉትና ስምምነቱ ውድቅ ሆኖ ወደ ጦርነት እንዲገቡ የሚፈልጉ ናቸው። እኛ የሚያዋጣንና ከፌዴራሉ መንግስት ብሎም ከዓለም አቀፉ ማህበረሰብ ጋር እንድንገናኝ የሚያደርገን ቀጭኑ መስመር የፕሪቶሪያው ስምምነት ብቻ ነው። ይህ ስምምነት ከተበላሸ ሁሉም ነገር ይበላሻል ሲሉም ነበር የተናገሩት። የነ ደብረ ጽዮን ቡድን በበኩሉ እንዲያም ቢሆን ህወሓት በጊዜያዊ መንግስት ውስጥ የ50 በመቶ ድርሻ ያለው በመሆኑ በጊዜያዊ መንግስቱ በኩል በህወሓት ጉባኤ ወቅት ከኃላፊነት ያባረርናቸውን ሰዎች በአስተዳደር ውስጥ የፓርቲ ውክልና ስለሌላቸው በተመሳሳይ መልኩ ከዚሁ ከጊዜያዊ መንግስት ስልጣናቸው አባረን የራሳችንን ሰዎች በመተካት መቀጠል እንችላለን ሲሉም እየተከራከሩ ይገኛሉ። ይህ ማለት ባለፈው በህወሓት 14ኛው ጠቅላላ ጉባኤ ተባረዋል በሚል በነ ደብረ ጽዮን ህወሓት ስማቸው የተሰረዘውን የጊዜያዊ መንግስቱን ፕሬዚዳንት አቶ ጌታቸው ረዳን ጨምሮ ህወሓትን ወክለው በጊዜያዊ መንግስቱ ስልጣን ውስጥ ያሉትን ሰዎች በሙሉ ጠራርጎ በማባረር ህወሓት በፓርቲ ጉባኤ ወቅት በመረጣቸው አዳዲስ ሰዎች መተካት ማለት ነው። ይህንኑ ሀሳብ ደግሞ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፓርቲ ጉባኤ መጠናቀቅ በኋላ በይፋ የገለጹት የነበረ መሆኑም የሚታወስ ነው። እነ ጌታቸው ረዳ ይህንኑ ጉዳይ እንደ መፈንቅለ መንግስት በመመልከት ንግግሩም ሆነ አካሄዱ ብርቱ ክትትልና ጥንቃቄ እንደሚያስፈልገው ሲገልጹ ቆይተዋል። ችግሩ በአንድ መልኩ ለእነ ደብረጽዮን ጉባኤ ብሔራዊ ምርጫ ቦርድ እውቅና ያልሰጠው አለመሆኑ ሲሆን፣ በሌላ አቅጣጫ ደግሞ የእነ ጌታቸው ረዳ ቡድንም ቢሆን ህወሓትን ስለማትወክሉ ከጊዜያዊ መንግስቱ ኃላፊነት ተነስታችኋል ቢባሉም ፈጽሞ የማይቀበሉት መሆኑ ነው። ሌላኛውና ወሳኙ ግብግብ እየታየ ያለው በዞንና በወረዳ ያሉትን አመራሮች ማንሳቱ ላይ ነው። የነጌታቸው ቡድን ሪፎርም በሚል የመንግስታዊ መዋቅሩን ከላይ እስከታች እንደ አዲስ ማስተካከል ይፈልጋል። በዚህም ብዙ ስኬትን ባያስመዘግብም የተወሰኑ ሙከራዎችን አድርጓል። አንዳንዶች እንደሚሉት ከሆነ የመዋቅር ማጽዳት ስራ ለጊዜያዊ መንግስቱ አይታዘዙም፣ የነ ደብረ ጽዮን ደጋፊዎች ናቸው በሚሉት ላይ ትኩረትን ያደረገ ነው የሚል ነው። የአስተዳደሩ መዋቅር ለውጥ ማድረግ ወይም የመዋቅር ሪፎርምን በተመለከተ ግን የነ ደብረ ጽዮን ቡድን ህወሓትን ከስር ለመንቀል የውጭ ኃይሎችን ተልዕኮ ተቀብሎ የማስፈጸም ተግባር በመሆኑ አንዳች አይነት የመዋቅር ሪፎርምን አንቀበልም እያለ ይገኛል። አቶ ጌታቸው ከዚህ ቀደም የህወሓት የደቡብ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ማባረሩን ባሳወቀበት ወቅት የነ ደብረ ጽዮን ቡድን በትግራይ ጊዜያዊ አስተዳደር የሚደረግ ሹምሽር ተቀባይነት የለውም ሲል ነበር ያስታወቀው። አሁን ቀጣዩ የፖለቲካ ግብግብም ያለው እዚች ለጥብ ላይ ነው። በዚህ ሂደት ውስጥ ሁኔታውን በጥብቅ እየተከታተለ ያለው በነ ሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የጸጥታ ክፍል ነው። ነገሮች አሁን ባሉበት ሁኔታ ሄዶ ሄዶ አንድ ቦታ ላይ ገመድ መጓተቱና የፖለቲካ ንትርኩ ወደ ኃይል ሊያመራም ይችላል። ከዚሁ ጋር በተያያዘም በትግራይ ጊዜያዊ አስተዳደር ውስጥ ሁለት ወሳኝ ስልጣንን የያዙት ሌተናል ጀነራል ታደሰ ወረደ ሁኔታውን በጥብቅ እየተከታተሉ መሆኑ ነው የሚነገረው። ሌተናል ጀነራል ታደሰ ወረደ ቀደም ብሎ ህወሓት ከፌዴራል መንግስቱ ጋር
ሲዋጋ ህወሓት ቲዲኤፍ በሚል አቋቋመው ሰራዊት ዋና አዛዥ የነበሩ ሲሆን በኋላ ላይ የፕሪቶሪያን ስምምነት ተከትሎ የትግራይ ጊዜያዊ መንግስት ሲቋቋም ሁለት ጥምር ኃላፊነት ተሰጥቷቸዋል። ይህም የጊዜያዊ አስተዳደሩ ምክትል ኃላፊነት አንዱ ሲሆን፣ ሌላኛው ደግሞ የጊዜያዊ አስተዳደሩ የጸጥታ ዘርፍ ኃላፊነት ነው። በተለይ በጊዜያዊ መንግስት ውስጥ የተሰጣቸው የጸጥታ ዘርፍ ኃላፊነት ቦታ በአሁኑ ሰዓት በትግራይ ከጊዜ ወደ ጊዜ እየተጋጋለ ከመጣው የፖለቲካ ውጥረት ጋር በተያያዘም ጀነራሉ ከባድ ኃላፊነት ተጥሎባቸዋል። ሰውየው በጽህፈት ቤታቸው አማካኝነት አልፎ አልፎ መግለጫ ሲያስነግሩም ይሰማል። የዚህና የዛኛው ቡድን ነኝ ሲሉም አልተደመጡም። የእሳቸው የቅርብ ጓድ የሆኑትና የትግራይ ኃይሎች በሚለው ስብስብ በጊዜያዊ አስተዳደር ውስጥ ስልጣንን የያዙት ሌተናል ጀነራል ጻድቃን ግን ለይቶላቸው የአቶ ጌታቸው ቡድን ደጋፊ መሆናቸውን በግልጽ ከማሳወቅ ባለፈ ከሰሞኑ በትግራይ የተለያዩ መድረኮች ከአቶ ጌታቸው ጋር እየተዘዋወሩና እነ ደብረ ጽዮንንም እያወገዙና እያስወገዙም ናቸው። ሆኖም እስካሁን ባለው ሁኔታ ወደ ቀኝም ወደ ግራም ሳይሉ ያደፈጡት ሌተናል ጀነራል ታደሰ ወረደ ግን በየትኛውም መድረክ ሳይገኙና የትኛውንም ቡድን ሳይነቅፉና ሳይደግፉ የመቀጠላቸው ጉዳይ ብዙዎችን እያነጋገረም ነው። አንዳንዶች አሁን በእነ ደብረ ጽዮንና ጌታቸው ረዳ መካከል ያለው የቃላት ጦርነት አክትሞ ወደ ተግባራዊ መፋጠጥ ሲለወጥ ያን ጊዜ ጀነራሉን ተመልከቷቸው እያሉም ይገኛሉ። እነ ጌታቸው ከዚያ ይልቅ በትግራይ የተለያዩ አካባቢዎች በመዘዋወርና ህዝባዊ ስብሰባዎችን በመጥራት የእነ ደብረ ጽዮን ቡድን የፕሪቶሪያን ስምምነት አፍርሶ ወደ ጦርነት ሊከታችሁን የሚለው ሀሳብ ላይ ዋነኛ የመወያ ጭብጡ አድርጎ በእነ ደብረ ጽዮን ላይ ከበድ ያለ ዘመቻን ከፍቶ የታየው ማይጨው፣ መሆኒ፣ ተንቤን፣ አዲግራት፣ አድዋና ሌሎች አካባቢዎች አቶ ጌታቸው ረዳና ሌተናል ጀነራል ጻድቃን ገብረትንሳኤ ተዘዋውረዋል። በትላንትናው ዕለት ሊካሄድ ታስቦ የነበረው የአክሱም ጉባኤ አቶ ጌታቸው የጤንነት እክል ገጥሟቸዋል በመባሉ የነበረው ፕሮግራም የተሰረዘ መሆኑ የሚታወስ ነው። የእነ ደብረ ጽዮን ቡድን የተወሰኑ ህዝባዊ ስብሰባዎችን ለማድረግ ሙከራ አድርጎ ብዙም አመርቂ ውጤት ባለማግኘቱ በአሁኑ ሰዓት ዋነኛ ትኩረቱ አድርጎም እየሰራ ያለው የተለያዩ ሚዲያዎችን በመጠቀም አቋሞችን ማንጸባረቅ ብሎም በእነ ጌታቸው ቡድን ላይ የጀመረውን ዘመቻ አስፋፍቶ መቀጠል ነው። ከዚህ ባለፈም ፓርቲው ተከታታይነት ያላቸው መግለጫዎችም እያወጣ ይገኛል። በቀጣይ መረጃችን የሶማሊያው ፕሬዝዳንት በቻይና ከጠቅላዩ ጋር ለመገናኘት አሻፈሬ ማለታቸው ተሰማ። ግብጽ ሶማሊያን ከኢትዮጵያ ጋር መደራደሪያ አድርጋናለች። ፑንትላንድ። ሐሰን ሼክ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፍቃደኛ እንዳልሆኑ መግለጻቸው ተሰማ። የሶማሊላንድ የዜና ምንጭ የሆነው ጋርሜ ኦንላይን ቅርብ ከሆኑ ሰዎች ሰማውኝ ሲል መረጃውን አቀብሏል። የፕሬዝዳንቱ አብይን የማነጋገር ፍላጎት ማጣት የአፍሪካ ቀንድ ፖለቲካ መወሳሰቡ ሌላ ማሳያ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የሶማሊያው መሪ አገር ለአገር እየዞሩ ከሚከሷቸው ወደ አዲስ አበባ ቢመጡና ቢነጋገሩ ይቻል እንደነበር መግለጻቸው ይታወሳል። ፕሬዝዳንት ሐሰን ሼክ መሐመድ በቻይና ጉባኤ ኤርትራና የግብፅ ፕሬዝዳንቶችን በተናጠል አግኝተው ሲያናግሩ ከኢትዮጵያ ጠቅላይ ሚኒስትር ጋር ለመነጋገር አሻፈረኝ ብለዋል። ፕሬዝዳንቱ አንካራ ላይ የተካሄደው ንግግር እንዳበቃ እንዲሁም ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት እስካልቀደደች ድረስ ምንም አይነት ንግግር እንደማይኖር መግለጻቸው ይታወሳል። አንካራ በመጪው መስከረም ወር ውስጥ ሁለቱን ሀገራት ለማደራደር ሶስተኛ ዙር መድረክ እንዳዘጋጀች ተናግራ ነበር። ሞቃዲሾ ግን በዚህ የመሳተፍ ፍላጎት መኖር አጠራጣሪ ሆኗል። በተያያዘ መረጃ የሶማሊያው ፑንትላንድ ራስ ገዛ አስተዳደር የግብፅ ጦር ወደ ሶማሊያ መምጣትን አጥብቆ ተቃውሟል። የግዛቱ የደህንነት ሚኒስትር አብዲ ፋራህ ጆሃ የግብፅ መንግስት የሶማሊያ ፌዴራል መንግስትን ለራሱ ጥቅም ብቻ እየተጠቀመበት ይገኛል በማለት ትላንት ክስ አሰምተዋል። ግብፅ ወደ ሶማሊያ መምጣቷ ዓላማው በህዳሴ ግድብ ሳቢያ ከኢትዮጵያ ጋር የፈጠረችው ውዝግብ ነው ያሉ ሚኒስትሩ ግብፅ በውዝግቡ ሶማሊያን መንደርደሪያዋ ማድረግ ትፈልጋለች በማለት ተናግረዋል። ግብፅ ወታደሮቿን ወደ ሶማሊያ ማስገባቷ ለሶማሊያ አደጋ ይዞ ሊመጣ እንደሚችልም ሚኒስትሩ አስጠንቅቀዋል። የሶማሊያ ማዕከላዊ መንግስት ከፈረሰ በኋላ ግብፅ የጦር አበጋዞችን ስትደግፍ እንደነበርም ሚኒስትሩ ከታሪክ አስታውሰው ያለፈው ስህተት እንዳይደገም አስጠንቅቀዋል። ወደ መጨረሻው መረጃ ስናልፍ በህገ ወጥ የሰዎች ዝውውር በርካቶች ታሰሩ። መንግስት 47 በሚሆኑ በህገ ወጥ የሰዎች ዝውውር ወንጀል የተጠረጠሩ ግለሰቦች ላይ ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ህጋዊ አሰራርን እንደ ሽፋን በመጠቀም በህገ ወጥ መንገድ ዜጎችን በቦሌ አየር መንገድ በኩል ወደ ተለያዩ የውጭ ሀገራት እንዲሰደዱ በማድረግ ወንጀል መሆኑ ተጠቁሟል። በህገ ወጥ ተግባሩ ተጠርጥረው በቁጥጥር ስር የዋሉት ህጋዊ ፍቃድ አውጥተው የሚንቀሳቀሱ ኤጀንሲዎች መሆናቸውን መንግስት አስታውቋል። የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ማጣራት ተጠርጣሪዎቹ በውጭ ሀገራት ከሚገኙ ህገወጥ ደላሎች ጋር በመተሳሰር በቱሪስት፣ በትምህርት፣ በስራና በውጭ ሀገር ስልጠና ሽፋን ቪዛ እያስመቱ መሆኑ ተደርሶበታል ብሏል። በተጠርጣሪዎቹ ቢሮዎችና መኖሪያ ቤታቸው ባካሄድኩት ምርመራ በርካታ ፓስፖርቶች፣ በህገወጥ በርካታ የጉዞ ትኬት፣ የተለያዩ ሀገራት ቪዛ ክፍያ የተፈጸመባቸው ሰነዶች፣ የተለያዩ ባንኮች ደብተሮች፣ በርካታ ሞባይሎች፣ በርካታ ላፕቶፖችና ሌሎች ማስረጃዎች በኤግዚቢትነት ይዣለሁ ሲል መንግስት አስታውቋል። በህገወጥ መንገድ ከሀገር ሊወጡ የነበሩ 1109 መንገደኞችን ፓስፖርት በመቀበል በተደረገው የማጣራት ስራ ተጠርጣሪዎቹ የስራና ክህሎት ሚኒስቴር የማያውቃቸውን የተጭበረበሩ ኪዋር ኮዶችንና
ሐሰተኛ ሰነዶችን ሲጠቀሙ ነበር ብሏል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።